ለከፋት የምትተጋ ከሆነ ከፋትን ለማድረግ ትጋትን የምታሳይ ከሆነ ዘመንህን በሙሉ መጽሐፍ ቅዱስ የሚናገረው በእግዚአብሔር ቁጣና ፍርድ ውስጥ ትጨርሳለህ። ሰው ለከፋት እየተጋ እግዚአብሔር ፊቱን ያበራልኛል ብሎ ቢያስብ የማይሆን ነገር ነው። በአሁን ከረንሲ ሲተረጎም ንጉሥ ሰለሞን ወደ 2 ትሪሊየን ዶላር የሚያወጣ ንብረትና ሀብት ነበረው። እግዚአብሔር ከመስዋዕት ይልቅ ጽድቅንና ቅን ነገርን ማድረግ ይወዳል አለ። ካለፈ በኋላ ነገሮች መልካቸውን ከቀየሩ በኋላ ቀን ሳለ እንሩጥ፣ ነገሮች ከመዘጋታቸውና ከመቀየራቸው በፊት። የጌታ ሰላም ይብዛላችሁ። ይሄ አዳኝ ኢየሱስ ቴሌቪዥን ነው። እኔ ስሜ ዳንኤል ሳቡሮ ይባላለሁ። ትጋት በሚል ርዕስ የጀመርነውን መልእክት ክፍል 2 ዛሬ እጄ ቀርቤላችኋለሁ። እግዚአብሔር አምላክ ይባርካችሁ፣ አብራችሁናችሁ እንድትከታተሉ እጋብዛችኋለሁ። በክፍል 1 መዝጊያ ላይ የተናገርኩት ምንድን ነበር? በተለይ መዝጊያው ላይ ያልኩት ሰለሞን ለሁለት ነገሮች ይተጋ ነበረ። መልካምንም ነገር ለማድረግ ወይንም ደግሞ ክፋትንም ነገር ለማድረግ ትጋትን ያሳይ ነበር ብዬ ተናግሬ ነበረ። ዛሬ ደግሞ ያንኑ ክፍሉ ከዛ የሚቀጥለውን ክፍል 2 ሀሳብ ይዤላችሁ ቀርብ ያለው። ባለፈው ደጋግሜ የተናገርኩት ነገር ምንድን ነው? ሰው ለተጋበት ለዛ ነገር ወይም በተጋበት በዛ ነገር መጨረሻ ላይ ውጤትን ያያል ወይንም ውጤትን ያገኝበታል ብዬ ነበር የተናገርኩት። ሰለሞንም ራሱ ሲፈታው ይሄን ያለው ምንድን ነው? ለመልካም ነገር የሚተጋ ደስታን ያገኛል ነው ያለው። ለክፋት ነገር ለሚተጋ ደግሞ ክፋት ይሆንበታል፣ ክፋትን ያገኘዋል ብሎ ነበረ የተናገረው። ራሱ የተናገረውን ቃል በሌላ ቃል ፈቶታል። ስለዚህ ሰዎች ለማንኛውም ነገር ለሚተጉበት ነገር መጨረሻ ላይ የዛን ነገር ውጤት እንደሚያዩትና እንደሚያገኙት ያንን ነገር መረዳት ይኖርብናል። መቼም አንድ ቀን ሰው በሁለት ነገር ለመልካም የሚሆን ለመጥፎ ነገር ቢተጋም ግን አንድ ቀን አንደኛው ከሁለት አንዱ ማሸነፉ አይቀርም። ያልኩት ምንድን ነው? እንደው ሶስተኛ እንኳን የለም ብያለው ወይም መካከለኛ ነገር የለም ብያለው፣ ግን በመልካምም በክፋትም እየተጋ እንኳን ቢሄድ ባይ 50-50 እንኳን ሰው ቢሄድ ከሁለቱ አንደኛው አንድ ቀን መገልበጥና ማሸነፉ የማይቀር ነገር ነው። ይህንን በእርግጠኝነት እላለሁ። ያልኩት ምንድን ነው? ለመልካምም ለክፋትም እኩል ሰው ቢተጋ በመጨረሻ አንደኛው ሞር የተቀበለውና የተጋበት ነገር ያሸንፋል። ደግሞ ያ ያሸነፈው ነገር ውጤት በመጨረሻ ላይ ይታያል። ለምሳሌ እንዳልኳችሁ ዛሬም የሰለሞንን ታሪክ ነው እየዘረዘርን የምናየው። ሰለሞን 1000 ሴቶች ለመሰብሰብ ተጋ። 1000 ሴቶች ለመሰብሰብ ለራሱ ተጋ። ምን አደረጉት? ወሰዱት፣ ለጣዖት እንዲሰዋና እንዲያጥን አስገደዱት፣ አስተጉት ለክፋት ነገር። የሰለሞን ፍጻሜ፣ የቤተ መቅደሱ ፍጻሜ፣ የእስራኤል ፍጻሜ ምን እንደሆነ ማወቅ እንችላለን። ሰለሞን አይ አላለም ነበረ፣ ወደ ኋላው አልተመለሰም ነበረ። ከላይ አስቀድሜ እንዳልኩት በአጠቃላይ ለእስራኤል ዲስትራክሽን፣ ለመቅደሱ መፍረስ፣ ለኢየሩሳሌም መቃጠል ምክንያት የሙሉ የእስራኤላውያን ጥፋቶች እና ኃጢአት አልነበረም። አንደኛና ዋነኛ የንጉሥ ሰለሞን ለክፋት መትጋት ነበረ። ሰለሞን በሕይወት ዘመን ያከማቸው በጣም ብዙ ሀብትና ሲሳይ ነበረ። በጣም ሀብታም ሰው ነበረ። መልካም ኑሮ ያለው ሰው ነበረ። ግን ሀብቱን ለማከማቸት የተጋው ትጋት ወይም ብዙ ሴቶች እንግዳ ሴቶችን ለመሰብሰብ የተጋው ትጋት ትርፍን ሀብትን ሳይሆን ኪሳራን ነበር ያመጣበት። ከሰረ። ራሱ እኮ በመክብብ መጽሐፍ ላይ ስንመለከት ተናግሮታል እንዲህ ብሎ መክብብ 12 ላይ 13 እና 14 ላይ ሲናገር የነገሩን ፍጻሜ እንስማ ይህ የሰው ሁለንተናው ነውና፣ እግዚአብሔርን ፍራ ትእዛዙንም ጠብቅ። ሥራን ሁሉ የተሰወረውን ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋል አለ። ስለዚህ ምንድን ነው አለ? ሁሉ ነገር ከንቱ
ከንቱ የከንቱም ከንቱ ነው አለ። ብዙ የመጽሐፍ ቅዱስ ተንታኞች ሲናገሩ ከሰዎችም ጋር سنነጋገር ሰለሞን በንስሐ ተመልሶ የጻፋቸው መጽሐፎች ናቸው እነዚህ 3 የጥበብ መጽሐፍታት ብለው ይናገራሉ። ከሆነ ክብር ለጌታ ይሁን፣ ጌታ አምላክ ስሙ ይባረክ። ግን መጽሐፍ ቅዱስ ደግሞ የሚነግረን እውነት አለ። በመጽሐፍ ቅዱስ በአንደኛ ነገስት ምዕራፍ 9 10 ላይ ሲናገር ሁለት ጊዜ ከተገለጠለት ሌሎችን አማልክት እንዳያመልክ ካዘዘው ከእስራኤል አምላክ ከእግዚአብሔር ልቡን አርቋልና እግዚአብሔር ያዘዘውን አልጠበቀምና እግዚአብሔር ሰለሞንን ተቆጣ ብሎ የእግዚአብሔር ቃል ይናገራል። ለምን እግዚአብሔር ሰለሞንን ተቆጣ? መልካሙን ነግሮት ነበር። ነገር ግን ሰለሞን ለክፋት ሞር እየተጋ ሄደ። አላየውም እንዳይል አልሰማውም እንዳይል እግዚአብሔር እሱ ራሱ ነው ካንዴም ሁለት ጊዜ ተገልጦለት የተናገረው። በዚህ ንግግር እግዚአብሔር ሰለሞንን ተቆጣ፣ የእግዚአብሔርን ቃል ስላልሰማና ስላልኖረ ስላላደረገው። ቁጥር 14 ላይ እንዲህ ይላል፣ ከዚህ የተነሳ ሰለሞን የእግዚአብሔርን ቃል ሰምቶ ስላላደረገና ስላልታዘዘ እግዚአብሔር ከኤዶምያስ ነገስታት ዘር የኤዶምያስን ሰው ሐዳድን ጠላት አድርጎ በሰለሞን ላይ አስነሳው ይላል። ሰለሞንን እንዲያሳድድ ይላል። እግዚአብሔር ሰለሞንን እንደተቆጣ ነበረ ሰለሞን ዘመኑን የጨረሰው። እንደ እግዚአብሔር ቃል እውነት ካየነው ለክፋት መትጋት ለክፋት መስራት ዘመኑን ሁሉ በእግዚአብሔር ቁጣ ስር ሰው እንዲጨርስ ያደርጋል። ትጋት ለክፋት ያልኩት ምንድነው? ለክፋት የምትተጋ ከሆነ ክፋትን ለማድረግ ትጋትን የምታሳይ ከሆነ ዘመንህን በሙሉ መጽሐፍ ቅዱስ የሚናገረው በእግዚአብሔር ቁጣና ፍርድ ውስጥ ትጨርሳለህ። ሰው ለክፋት እየተጋ እግዚአብሔር ፊቱን ያበራልኛል ብሎ ቢያስብ የማይሆን ነገር ነው። አይሆንም። እዚህ ጋር አንድ ለማለት የምፈልገው ነገር በአንድ ነገር ላይ የመትጋት ውጤት አለው። ሰው በአንድ ነገር ላይ በሚተጋበት ወዲያው የትጋቱን ውጤት ላያየው ይችላል፣ ግን ቆይቶም ቢሆን ውጤቱን ያየዋል። አይደለም እንዴ? እርሱ ራሱ ሰለሞን እኮ ከብዙ ትጋቶች በኋላ ነበር ወደዚህ ሁኔታ የደረሰው። አንዴ መቅደስ ሲገባ፣ አንድ ጊዜ ተራራ ላይ ሊሰዋ ሲወጣ መቅደስን በኢየሩሳሌም ሰርቶ በተራሮች ኮረብታዎች ፈለፊት ደግሞ ለጣዖት ለካሞሽ ለሞሎክ ለአስታሮት መስገጃ ሰርቶ አንዴ እዛ ይወጣል አንዴ እዚህ ይገባል። በመጨረሻ ግን ውጤቱን አየው። ከብዙ ሂደት በኋላ ነበር። ለዚህ ቆ ነው አንዳንድ ጊዜ ሰዎችን እባክህን ጌታን ተቀበል፣ ኢየሱስ ክርስቶስ ለኃጢአት ሞቶልሃል፣ ኢየሱስ ክርስቶስን ተቀበል የዘላለምን ህይወት ታገኛለህ። እሺ አይሉም፣ አይሰሙም። አንድ ነገር ለመናገር እፈልጋለሁ። ዛሬ ምናልባት ኢየሱስ ክርስቶስን ጌታ አድርገን ያልተቀበልን በላያችን ላይ ያላነገስኑ ሰዎች ካለን በቀጥታ ነው የምናገረው። የእግዚአብሔር ቁጣ በእኛ ላይ እንደሚነድ ይሄን እንድናውቀ ፈልጋለሁ። ህይወታችንን ለጌታ ለኢየሱስ ክርስቶስ እንስጥ። ያን ጊዜ ደግሞ እግዚአብሔር ፊቱን በእኛ ላይ ያበራል። በተጋንበት ነገር በመጨረሻ ውጤትን ስለምናይ ማለት ነው። ስለዚህ ምናልባት ሰለሞን ጻፊዎች እንደሚሉት ተመልሶ ንስሐ ገብቶ እንኳን ቢሆን የጻፈው ይሄንን መጽሐፍ፣ በመጽሐፉ ስለ ትጋት ሲናገር ስለምን አይነት ትጋት ነበር ሰለሞን የተናገረው? በተለይም በመጽሐፉ በምሳሌ ሰዎችን ሲናገር ሰዎች ምን አይነት ትጋትን እንዲተጉ ነበር ሰለሞን እየመከረ የነበረው? ምናልባት ዘመናቸው እንደርሱ እንዳይልቅና እንዳይፈጸም ይሆን ትክክለኛውን ምክር እየመከራቸው ያለው? የራሱን የላይፍ ኤክስፒሪየንስ አምጥቶ እየገለጠላቸው ያለው? ቃሉን ሲጀምር እንደዚህ ብሎ ነው ሰለሞን የጀመረው፣ ታካች ሰው አደን፣ ምንም አያድንም። ታካች ሰው ለሰው የከበረው ሀብቱ ግን ትጋት ነው አለ። ታካች የሚለው ቃል የሚለግም ሰው ማለቱ ነው። የትጋት ተቃራኒው ምንድነው? መለገም ነው፣ ልገማ። ከላይ ሲጀምር እንዳልኩት ሰለሞን ንግግሩን ሁሉ በምሳሌ ነበረ እየተናገረ የነበረው። ህይወትና ሞት፣ ትጋትና ታካችነት፣ እነዚህን ነበረ እያነጻጸረ እና የነዚህን ውጤቶች እየገለጠ ነበረ ሰለሞን ሲናገር የነበረው።
ስለዚህ ሰለሞን ሲያነጻጽር አንድ ሰው አደን ወጥቶ ግን ጫካ ቁጭ ብሎ ለመለገም ቢሞክር ምንም አደን ሳይዝ ወደ ቤቱ ይገባል አለ። እስቲ እናስብ ስለ አንድ አዳኝ ማለት ነው። አደን ለማደን የሚፈልግ ሰው ስለዛ ሰው እናስብ። አንድ ሰው በመጀመሪያ ሰው አደን ለማደን ይሄዳል ብሎ ግን ወደ ጫካ ያለ ማደኛ መሳሪያ ቢሄድ ምን አይነት አዳኝ ነው ይሄ? ሁለተኛ መሳሪያ እንኳን ይዞ ደግሞ አደን ወደማይታደንበት ጫካ ቢገባ ምን ይባላል? ይሄ አዳኝ ይባላል? ታካች ወይም ለጋሚ አዳኝ ነው የሚባለው። ሶስተኛ ደግሞ ጫካ ውስጥ ገብቶ ምንም አይነት እንቅስቃሴ ሳይደር የሚታደነው እንሰሳ ወደኔ እስኪመጣ ብሎ ቁጭ ብሎ ቢጠብቅ ይሄንን ምን አይነት አዳኝ ብለን ነው የምንናገረው? ስለዚህ ትጋት አላሳየምና ምንም አያገኝም፣ ባዶ እጁን ወደ ቤቱ ይመለሳል አለ። ከዚያ ቀጥሎ ነው ለሰው የከበረው ሀብቱ ትጋቱ ነው ብሎ የተናገረው። ጌታ ስሙ ይባረክ። ሲቀጥል እንደዚህ አለ፣ በምን ነገር ላይ ሰው መትጋት እንዳለበት ትጋት መስጠት እንዳለበት ሲናገር፣ ምናልባት ወድቆ ከተነሳበትና ከተማረበት ተነስቶ ሲናገር በጽድቅ መንገድ ላይ ህይወት አለ አለ። ነገር ግን በጽድቅ ወይም በጽድቅ መንገድ ላይ ለመሄድ ለሚተጉ ሰዎች በመንገዳቸው ላይ ምንድን ነው ያለው? ህይወት አለ። በምን ላይ? በጽድቅ መንገድ ላይ ነው ህይወት ያለው። በጎዳናውም ላይ ሞት የለም አለ። አነጻጽሮ ሲናገር ታካች ሰው በጽድቅ መንገድ ላይ አይሄድም፣ የሚተጋው በጽድቅ ባልሆነ መንገድ ላይ ነው። ስለዚህ በዛ መንገድ ላይ የሚሄድ ከሆነ ምን አለ? ሞት አለ መንገዱ ላይ። እዚህ ጋር ሰለሞን በጣም አረጋግጦ የተናገረው ነገር ስለ ጽድቅ ነበረ፣ ወይንም ደግሞ በጽድቅ መንገድ ላይ ስለመሄድ በመሄድ ትጋትን ስለማሳየት ነበረ። በጽድቅ መንገድ ላይ መሄድ ህይወትን ይሰጣል ያስገኛል ብሎ የተናገረበት ምክንያት ለዛ ነበር። ምክንያቱም በምሳሌ 14:14 ላይ ሲናገር እንደዚህ አለ፣ ልቡን ከጽድቅ የሚመልስ ከመንገዱ ፍሬ ይበላል። ልቡን ከጽድቅ የሚመልስ ከመንገዱ ፍሬ ይበላል። ጻድቅ ሰው ደግሞ በራሱ አለ። አያቸው፣ ከጽድቅ መንገድ ላይ እግሩን የሚመልስ የመለሰ ጊዜ ያን ጊዜ ምንድን ነው አለ፣ ያጭዳል፣ የዘራውን ያጭዳል አለ። እሱ ራሱ አንድ ትልቅ ከህይወት ያጎደለው ነገር፣ የእግዚአብሔር ቁጣ በእርሱ ላይ እንዲነድ ካደረገው ነገር አንዱ ለጽድቅና ለቅድስና አለመትጋቱ ነበረ። ያ ደግሞ ምን አደረገው? ወደ ሞት መንገድ መርተውት ነበረ። ሰለሞንን ወደ ሞት መንገድ መርተውት ነበረ። ስለዚህ ስለ ትጋት ሲናገር ከትጋት ጋር አያይዞ እንደ ሀረግ የተጠቀመባቸው ቃላቶች በጣም ጠንካሮች ነበሩ። ምን ምን ቃላቶች ነበር የተጠቀመው? ትጋት፣ ሀብት፣ በጽድቅ መንገድ፣ ህይወት፣ ሞት። እነዚህ እንኳን በራሳቸው ቢፈቱ በእያንዳንዳቸው አንዳንድ ትምህርትና ስብከት ሊወጣቸው የሚችላቸው ቃላቶች ናቸው። ነገር ግን እርሱ ጨምቆ አመጣና በሰው የህይወት ጉዞ ውስጥ አስገባና ቁጭ አደረጋቸው። የሆነውን ጉዞ ሁሉ ወደኋላው ያጠነጠነ ይመስለኛል። አንድ ቀን ንጉሥ ሰለሞን ታውቃላችሁ፣ ቁጭ ብሎ ወደኋላ አጠነጠነ። ምንድን ነበር ያለኝ? ምንድን ነበር የሌለኝ? ምንድን ነው ያገኘሁት? ምንድን ነው ያጣሁት? አለ። 1000 ሴቶች ነበሩት። ገንዘብ፣ ወርቅ ምናምን ነበረው። እውቀት ነበረው፣ ጥበብ ነበረው፣ ሁሉ ነገር ነበረው። ነገር ግን ሰለሞንን እግሩን ከሞት መንገድ አልመለሱትም ነበረ። የዚህ ዓለም አዋቂዎች ሲናገሩ ስለ ሰለሞን የተመዘገበ አንድ ጽሑፍ ሳነብ በአሁን ከረንሲ ሲተረጎም ንጉሥ ሰለሞን ወደ 2 ትሪሊየን ዶላር የሚያወጣ ንብረትና ሀብት ነበረው ብለው ይናገራሉ። እናስብ፣ ወደ 2 ትሪሊየን ዶላር የሚያወጣ ንብረት እና ሀብት ነበረው ብለው ይናገራሉ። ሌላው ቀርቶ ብዙ ለእግዚአብሔር ያደረገው ነገር፣ በስጋው ሲያገለግለው የነበረው ነገር እንኳን ዜሮ ሆነበት። አንድ ቀን ሲያይ ሲሰዋ የኖረው ብዙ ሺህ እንስሳት ወይም አገልግሎቱ ባዶ ሆኖ ታየው። ወረድ ብሎ እግዚአብሔር ከመስዋዕት ይልቅ ጽድቅንና ቅን ነገርን ማድረግ ይወዳል አለ። ያለ ጽድቅና ያለ ቅንነት የሚደረግ ነገር በእግዚአብሔር ዘንድ ዜሮ ነው አለ። እንስሳን ይሰዋል ለእግዚአብሔር በመቅደስ፣ እንስሳን ይሰዋል በተራራ ላይ ለካሞሽና ለመሎክ
አይደለም እንዴ? ሁሉን አንድ ቀን ደመረ ቀነሰና ግን ቁጭ ብሎ ሚዛን ላይ ሲያወጣው 0 በ0 ሆኖ ታየው። ስለዚህ ሲያስተውል ምንድን ነበር የሌለም ብሎ ሲያስብ ሰለሞን የጎደለው አንድ ነገር ነበር። አንድ ነገር ጎድሎት ነበር። ይሄው ምንድን ነበር? ለጽድቅ የመትጋት ነገር ሰለሞን ህይወት ውስጥ ጎድሎ ነበር። ፈልጎ አገኘው። ታውቃላችሁ ያን ያህል ጣዖት ለማምለክ እና ለመከተል የተጋውን ያህል እግዚአብሔርን ለማገልገልና ለማምለክ ተግቶ ቢሆን ኖሮ ምን ያህል የእግዚአብሔርን ሞገስ ባገኘ ነበር። የእስራኤልን ታሪክ በሙሉ ይቀይር ነበር። ሌላው ቀርቶ እስራኤል እንኳን ከመበታተን ይቀር ነበር። ምን ይደረግ ግን አልሆነም። ታውቃላችሁ ዛሬ አንድ ነገድ ነው እስራኤል ውስጥ ያለው፣ ይሁዳ እና ትንሽ ከቢንያም ነገድ። 12ቱ የእስራኤል ነገድ አብሮ ቢሆን ኖሮ በእስራኤል ምድር ላይ ቢሆን ኖሮ ሱፐር ፓወር የሚባለው ዛሬ እስራኤል ነበር፣ አሜሪካ አልነበረም። አንዱ ነገድ አገርን ዓለምን እንደዚህ ሲያንቀጠቅጥ አይደለም እንዴ? እስራኤል 12 ሆኖ በአንድ ላይ ቢኖር ኖሮ የዛሬ ሱፐር ፓወር አገር እስራኤል ነበር፣ አሜሪካ አልነበረም። ለዚህ አሁን ሁሉን ነገር መዝኖ ሲያበቃ ለሰው የከበረው ሀብቱ ለካ ትጋት ነው አለ። በጽድቅ መንገድ ላይ ነው ለካ ህይወት ያለው አለ። ለካ በጽድቅ መንገድ በጎዳናዋ ላይ ሞት የለም አለ። ምን ያደርጋል ሁሉ ነገር ከተበላሸ ካለፈ በኋላ ነገሮች መልካቸውን ከቀየሩ በኋላ ብዙ ነገርስ ቢባል ምን የሚያመጣው ለውጥ አለ? ቀን ሳለ እንሩጥ ነገሮች ከመዘጋታቸውና ከመቀየራቸው በፊት። ለሱ አይደለም ለኛ ግን ለቀሪው ህዝብ ግን የሚተውልን የሚናገረን የሚመክረን ነገር አለ ብዬ አስባለሁ። እግዚአብሔር ልባችንን ይክፈትልን። አንዳንድ ጊዜ አንድ ሰው በዘመኑ የፈለገውን ነገር ሲያደርግ ይኖርና ሊሞት ሲል ነው ንስሐ የሚገባው። አልጋ ላይ ተኝቶ ነፍሱ ከእሱ ልትወጣ ስትል ያውጠነጥንና ቤተሰቤንም በድዬ ነበር፣ አገሬንም በድዬ ነበር፣ ህዝቤንም በድዬ ነበር፣ ቤተ ክርስቲያን በድዬ ነበር፣ አገልጋዮችን ህይወታችን ልታልፍ ስናጣጥር ንስሐ ከመግባት ዛሬ ንስሐ እንግባ። እግዚአብሔር በሰጠን ዘመን ጊዜ ውስጥ መልካምን ነገር ለማድረግ በጽድቅ መንገድ ላይ ለመሄድ ትጋትን እናድርግ። እግዚአብሔር አምላክ ማስተዋልን ይስጠን። በዘዳግም ምዕራፍ 4 ከቁጥር 9 እስከ 10 ስንመለከት ህዝቡን ሙሴ ያስጠነቀቀው አንድ ነገር ነበረ። እስራኤላውያኖችን ያስጠነቀቀው እንደዚህ አለ። በእግዚአብሔር ፊት በኮሬብ በቆምክበት ቀን አለ ዓይኖችህ ያዩትን ነገር እንዳትረሳ፣ በሕይወትህ ዘመን ሁሉ ከልብህ እንዳይወድቅ ተጠንቀቅ፣ ነፍስህን በትጋት ጠብቅ ነበረ ያለው። ተመልከቱ እዚህ ጋር የሙሴን ንግግር ስንመለከት ዋናው ነገር እግዚአብሔርን ማየትህ፣ ድምፁን መስማትህ፣ እርሱን ማገልገልህ ወይም ሌላ ነገር ማድረግ አይደለም። ኢምፖርታንቱ ነገር ብዙ ሰው የሚያወራው እግዚአብሔር ተናገረኝ፣ እግዚአብሔር አለኝ፣ አየሁት፣ ሰማሁ ምናምን ነገር ነው። እሱ አይደለም ዋናው ነገር። አይኖች ያዩትን ነገር እንዳትረሳ፣ በሕይወት ዘመን ከልብህ እንዳይወድቅ ተጠንቀቅ፣ ነፍስህን በትጋት ጠብቅ። ያ ካልሆነ የተራራውን ታሪክ እንደ ታሪክ ስትናገረው ትኖራለህ አለ። ተመልከቱ እስራኤል በኮሬብ ተራራ ላይ ሰው አይቶ የማይጠብቀውን ነገር አይቶ ነበረ። በተራራው ላይ እሳት፣ ነጎድጓድ፣ የመሬት መናወጥ፣ ከዚያም በላይ ደግሞ የሰማይ መላእክትን መለከት ሰምተው አይተው ነበረ። የእግዚአብሔርን ክብር አይተውት ነበረ። ለዚህ ያንን ቀድመህ በአይንህ ያየውን የእግዚአብሔርን ክብር በመጀመሪያ እንዳትረሳ ተጠንቀቅ። ነፍስህ ሲል ምን ማለቱ ነው? ሕይወትህን በትጋት ጠብቅ። ለምን? ያየሁን የሰማሁን የተማርከውን እግዚአብሔር የተናገርህን ነገር ሕይወት የሚሆንልህን ነገር ያየሁንና የሰማሁን በአፍህ ከመናገር በመናገር ሳይሆን ሕይወትን በጽድቅና በቅድስና እግዚአብሔርን በመፍራት ጸንተ በትጋት ብትጠብቅ ያኔ ነው ሕይወት የሚሆንልህ። ካልሆነስ ክብሩን ትረሳለህ፣ ያየሁን የሰማሁን ነገር ትተዋለህ፣ ታሪክ ተናጋሪ ሆነ ትቀራለህ አለ። ያ የእግዚአብሔር ክብር ያንን የእግዚአብሔርን ክብር ካየ በኋላ ወደ ኋላ ብትል ተጠንቀቅ፣ ከህይወት ልትጎድል ትችላለህ። ሙሴ የሚናገረው በመትጋት ለሚገኘው ጽናት እና ህይወት ነበረ። ያንን የእግዚአብሔርን ክብር አይቶ የነበረው ህዝብ ነው በመጨረሻ አይደለም እንዴ
በረሃ ላይ ወድቆ ተበትኖ የቀረው። ከህይወት መጉደል ማለት ከእውነት ሰው ይርቅና ታውቃላችሁ ለራሱ እውነት መስሎ የሚመስለው ነገር ተከትሎ ያንን እየተለማመደ መሄድ ይጀምራል። በስነ ስርዓት የእግዚአብሔርን ቃል ሰምቶ በጥሩ ቤተክርስቲያን ያደገ ሰው አንድ የሆነ ትምህርት ሲሰማና ሲያገኝ ያ እውነት ይመስለውና ያንን እየተከተለ መሄድ ይጀምራል። ለራሱ አንድ እውነትን ያገኘ ይመስለዋል። ከህይወት እየራቀ ይሄዳል። ህይወት ከሆነው ከእግዚአብሔር ከኢየሱስ ክርስቶስ እየራቀ ይሄዳል። ሰው ታውቃላችሁ ብዙ ጊዜ ብዙ ነገር ሰምቶ ብዙ ነገር አይቶ ብዙ የእግዚአብሔርን ክብር አይቶ ያን ያየውን ነገር አይጠብቀውም። ህይወት የሆነለትን ነገር በትጋት አይጠብቀውም። በልጅነቱ የተገለጠለትን ቀድም እንዳልኩት የተናገረውን ያየውን ኢየሱስ ክርስቶስን አይደለም እንዴ እሱም በልቡ ተክቶ አይጠብቀውም፣ ይረሳዋል። ያንን ሲረሳ ያን ጊዜ የሆነ ያልሆነ ኮተት ወደ ልቡ ማስገባት ይጀምራል። በብልሃተኞች የተፈጠረን ተረት ተከትሎ መሄድ ይጀምራል። ያንን ያምናል፣ ያንን ያስተምራል። እግዚአብሔር ይርዳን። በብሉይ ኪዳን ስለ ትጋት አጠንክረው ንጉሥ ዳዊት፣ ኢሳይያስ፣ ኤርሚያስ፣ እዝራ፣ እነ ጌዲዮን እንዲሁም የተለያዩ ነቢያቶች ተናግረው ነበረ። እግዚአብሔር በእነርሱ በኩል በተለያየ ፎርም ስለ ትጋት እና መትጋት ሰው እንዳለበት ተናግሮ ነበረ። ምክንያቱም ትጋት የእግዚአብሔር አንዱ ዘላለማዊ ባህሪ ስለሆነ እስካሁን ያየኑ በጽድቅ መንገድ ላይ ስለ መትጋት ነበረ። ጌታ ስሙ ይባረክ። አንድ ሀሳብ ብዬ ጨርሳለሁ የዛሬውን ክፍል። ያው የሰራዊት ጌታ እግዚአብሔር ሰውን ከፍጥረት እስከ ፍጻሜ ያለውን እያንዳንዷን እንቅስቃሴ ይመለከታል። በተለይም ደግሞ ሰው እያንዳንዱ ማለት ነው በግሉም ይሁን በጋራ የሚተጋበትን ነገር ጌታ እግዚአብሔር ያውቃል። አይደለም በተግባር በመንፈሱ በሐሳቡ እንኳን ሰው የሚተጋበት ለመልካም ይሁን ለክፋት ያንን እግዚአብሔር ይመለከታል፣ ያያል። እግዚአብሔር አምላክ በተለይ ደግሞ እግዚአብሔርን የሚፈሩ ሰዎች የሚተጉበትን ነገር በደንብ አድርጎ ያያል። ታውቃላችሁ በእግዚአብሔር ፊት ታላቅ ዋጋ ያለው ሰው እግዚአብሔርን በመፍራት በእውነትና በጽድቅ የሚተጋ ሰው ብቻ ነው በእግዚአብሔር ፊት ሞገስ ያለው፣ በእግዚአብሔር ፊት ጻድቅ የሚባል ሰው። ጌታ አምላካችን ስሙ ይባረክ። ክፍል ሁለትን ጨርሻለሁ። በክፍል ሶስት እንገናኛለን። ጸጋውን ያብዛላችሁ። የአንበሳ አንደበት በእጁ ቦጫጭቀ አጥንቱን ሰባብሮ በክንዱ ያደቀቀ ማን ነበር እንዳንተ በአምላኩ የታወቀ? ከሞት አንበሳ ወደ ጣፋጭ ማር የበላ የእግዚአብሔርን ኃይል እንደ ኩታ የለበስ ሳምሶን ሆይ መታበይ እነዋታለል ሳምሶን እግዚአብሔር የቀባ ሳምሶን ኃይል የወረደበት ሳምሶን መታበይ ገፋፍቶ ሳታውቀብ ለሞት አደረሰ። የጫካ ቀበሮ እንደ በግ የነዳ ለጠላት ማሳ በእሳት ያጋየ ጌታ ነበር ሳምሶን ለአንተ ኃይል የሰጠ። ባህያ መንጋጋ ሺውን ስትዘረጋ ሬሳው ሲከመር ምሽቱ ሲነጋ ጌታ ነበር እኮ ያለው ካንተ ጋራ ሳምሶን እግዚአብሔር የቀባ ሳምሶን ኃይል የወረደበት ሳምሶን መታበይ ገፋፍቶ ሳታውቀው ለሞት አደረሰ። ማስተዋል ጠፋና በጸጋው ስትቀልድ ከገዳይ ጋራ ስትጀምር መዋደድ ፍጻሜን ሳምሶን መቼ ወረመርከው? እግዚአብሔር ነበረ ጸጋውን እየሰጠ ስጋህን ለማርካት መቀለድ አብዝተ
ከውርደት በኋላ ሞት ባንተ ነገሰ ሳምሶን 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 አይ ሳምሶን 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 እግዚአብሔር የቀባ ሳምሶን ኃይል የወረደበት ሳምሶን መታበይ ገፋፍቶ ሳታውቀው ለሞት አደረሰ የእስራኤል ጀግና ገና ወጣት ነበር የእግዚአብሔርን ኃይል መቀበል የጀመር ሁሉን ነገር ረስተ በአንዲ ሴት ተሸነፍ የደሊላ መንፈስ መች ካንተ ይስማማ አባረ ስትነዳው ስጠረው ከገደል አልነበረም ወይ ሳምሶን ከሩቅ የሚበራ ሳምሶን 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 አይ ሳምሶን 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 የሳምሶን ጅማሬ አይቼ ቆምጄው እንደሱ ለመሆን ብዙ ተመኘቼው ፍጻሜውን ሳየው ሆዴም ባርባራ ነው ጸጋን እንደቀላል ቆጥረን ስናቃለን ጌታን አንጎዳም ራሳችን እንዳንቀል በጠላቱ ለፊት መቀለጃ እንዳንሆን ሳምሶን ለእኛ ምሳሌ ነው ጸጋን አክብረን እንያዘው እርሱ የጌታ መንፈስ ነው ጌታን ማክበር ተገቢ ነው ሳምሶን ምሳሌ ነው ጸጋን አክብረን እንያዘው እርሱ የጌታ መንፈስ ነው ጌታን ማክበር ተገቢ ነው ሳምሶን ምሳሌ ነው ጸጋን አክብረን እንያዘው